የባንኮች የተበላሸ የብድር መጠን እየጨመረ ነው ተባለ። ከሀገር ያለ መረጋጋትና በየጊዜው በሚወጡና በሚሻሻሉ መመሪያዎች ምክንያት ባንኮች የሚሰጡት ብድር በሰዓቱ እየተመለሰ አይደለም ተብሏል። የኢትዮጵያ ንግድ ባንክ ምክትል ፕሬዚዳንት አቶ ሙሉነህ ለማ በኮቪድ ወረርሽኝ ተጽዕኖ እንዲሁም በሀገሪቱ የተለያዩ አካባቢዎች የተነሱ ባሉ ግጭቶች ምክንያት የባንኮች የተበላሸ የብድር መጠን ቁጥር ከዓመት ዓመት እየጨመረ መምጣቱን አንስተዋል። ቻሌንጅ ስቲል ባለፉት እንግዲህ በነበረው የኮቪድም በአለመረጋጋት ጋር ተያይዞ በነበረበት ሁኔታ ላይ የተበላሹ ብድሮች ቁጥራቸው እየበዛ መጥቷል። የተበላሸ ብድር ቁጥር አሁን ስናይ ትልቁ ድርሻ የሚይዘው አሁንም ይሄ ማኑፋክቸሪንግ ሴክተር ነው። ትልልቅ ተበዳሪዎቻችን ለብዙ ጊዜ የፕሮጀክት አፈጻጸም በራሱ የራሱ ችግር አለበት። ፕሮጀክቶች በጣም ይጓተታሉ በብዙ ምክንያቶች። እኔ አንድ ፕሮጀክት ከብሔራዊ ባንክ መመሪያ ውጭ ወጥቶ ሁሉ ሪስትራክቸር የተደረጉ ብድሮችን ለማየት ችያለሁ እና ያ ብድር 7-8 ዓመት ያክል ፕሮጀክት ኢምፕሊመንት ለማድረግ የዘገየበት ሁኔታ ነበር። ያን ብድር አሁን በዚህ ሰዓት ማገዝና ማዳን ማይቻልባቸው ሁኔታዎች አሉና ባንኮች ለአምራች ዘርፉ ብድር ቢያቀርቡም አምራቹ በቂ የውጭ ምንዛሬና የምርት ግብዓት ባለማግኘቱ የወሰዱትን ብድር በአግባቡ እየተጠቀሙበት አይደለም ያሉት አቶ ሙሉነህ፣ በተለይም ባለፉት 2 ዓመታት መንግስት ብድር ፈላጊዎች ለማስያዣነት የሚጠቀሙበትን ቤትና ህንፃዎች ንብረቶች ላይ የማስያዣ እግድ ማውጣቱ ደንበኞች የሚፈቀድላቸውን ብድር እንዳይወስዱ እንቅፋት እየሆነ መምጣቱን ማብራርተዋል። ማስገጃ ብድር ማንኛውም ብድር በሚፈቅድበት ጊዜ ፐርፐዝ አለው። ለዛ ፐርፐዝ ነው የሚፈቅደውና በፐርፐዝ ደረጃ ስናይ ከፈቀድን በኋላ ደንበኞቻችን ፎሬን ከረንሲ ባለመኖሩ ሮ ማቴሪያል ባለመኖሩ ምክንያት መጠቀም አይችሉባቸው ሁኔታዎች አሉ። ብዙ ኮሚትመንት አውትስታንዲንግ ኮሚትመንቶች በእጃችን አሉ። ይሄ አንደኛው ነው። ምናልባት ከዛ ባለፈ አሁን ይሄ በወቅታዊ ሁኔታ ላይ በተለይ ይሄ 2 ዓመት በተለያየ ጊዜ ይዘጋል። ይሄ ኮላተራል ማስመዝገብ በተለያየ ጊዜ የሚገጥሙ ቻሌንጆች አሉ። እሱ ቻሌንጅ ተጠቅሶ አላየውም። ማስመዝገብ አለመቻላቸው ደንበኞቻችን ብድሮቻቸው መጠቀም አይችሉም ተፈቅዶም እና ይሄ እንደ አንድ ቻሌንጅ ሆኖ ጎልቶ ቢወጣና ቢሰራበት ጥሩ ነው የሚመስለኝ። ባንኮች በዚህ መልክ መደገፍ አለባቸው። ደንበኞቻችንን ለማገዝ ስንሄድ በተለይ አሁን ከረንትሊ ባለው ሲቹዌሽን 2 ትልልቅ ክልሎች ላይ የኮላትራል ምዝገባ እንደ ሲሪየስ ቻሌንጅ ተወስዶ ደንበኞቻችን ማገዝ አልቻለም። ብድር ተፈቅዷል፣ ብድሮቻቸው መጠቀም ያልቻሉበት ሁኔታ ስላለ ይሄም ቢወሰድ ጎን ለጎን እየተናበብን ብንሰራ አገርን ለመጥቀም ስለሆነ ቢወሰድ ለማለት ባንኮች ትርፍ የሚያገኙት ከሚሰጡት የብድር አገልግሎት መሆኑን ያነሱት ምክትል ፕሬዚዳንቱ አሁን በአገሪቱ ባለው ነባራዊ ሁኔታ ባንኮች ብድር ለመስጠት ስጋት እያደረባቸው መሆኑንም አንስተዋል። በባንኮች የተበላሸ የብድር መጠን ለመጨመሩ ከሀገራዊ ነባራዊ ሁኔታ በተጨማሪ ተበዳሪ ተቋማት የአስተዳደር ስርዓት ደካማ መሆን ሌላኛው ምክንያት መሆኑን አንስተው ተከታታይነት ያለው የግንዛቤ ማስጨበጫ ስራ እንደሚያስፈልግም ጠቁመዋል። ይህን እንግዲህ ከፕሮጀክት አፈጻጸም ጋር ተያይዞም የሚፈጠሩ ችግሮች፣ ከሀገር ሴኩሪቲ ጋር ተያይዞ የሚፈጠሩ ችግሮች የተበላሸ ብድር ቁጥራቸው እየበዛ እንዲሄድ አድርጓል። ስለዚህ ባንኮች ፍራስትሬት ያደርጋሉ። ሲል ሪስክን ስለሆነ መነጅ ያደርጉት እዚህ ጋር ፎከስ ተሰጥቶ በጋራ መስራት ያለብን እንዳለ የሚያመላክት ነገር አለ። ይህም ተለይቶ መውጣትና ሊሰራበት ይገባል። ለመበላሸቱ ምክንያት የውጫዊ ችግር ብቻ ላይሆን ይችላል። አንዳንድ ጊዜ የውስጣዊ ችግሮችም አሉ። የውስጥ የማኔጅመንት ኢንፊሸንሲዎች አሉ። እንደ ባንክ ለማበደር ነው የሰበሰብነው። ትሪሊየን እንግዲህ ሰምታችሁታል፣ ዲፖዚታችን ወደ ትሪሊየን ደርሷል። ይህ ዲፖዚት የግድ ማበደር አለብን። አበድረን በተለይ ቶሎ ሊመልስ የሚችል እና ሊከፍል የሚችል ሴክተር ለይተን ካላበደርን ሲቪኢም ደግሞ ተመልሶ ይበላል፣ በወለድ ይበላል። ቅድሚያ ሰጥተን መስራት ያለበት ነገር እንደሆነ ይታወቃል። የአዌርነስ ክሬሽን ስራ፣ የግንዛቤ ማስጨበጥ ስራ ግን በርካታ ስራ መስራት እንዳለብን እንዲያው በዚሁ አጋጣሚ ለማመልከት ያክል ነው።